ሰላም ሰላም ወዳጆቼ፣ ታደለ ነኝ ከታደለ ዩቲዩብ ቻናል። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ በማድረግ የደወል ምልክቱን በመጫን የሰዓት እላፊና የቡና ቪዲዮ ታሪኮችን በእውነተኛ ታሪክ ላይ ተመሰረቱ ይቀርቡላል። ለዛሬ ይዤላችሁ የቀረብኩት ታሪካችን እንደዚህ ይላል። ኢትዮጵያ ውስጥ ድህነት አለ ይባላል እንጂ ወንዶች ለእኛ የሚያውዱር በጣም ብዙ ነው ስለምትለው አንዲት የቡና ቤት ይወጣል። እነሆ ወደ ታሪኳ። ካሳንቺስ እንደ ወትሮ ሁሉ ደምቃለች። የሚዝናና ሰው አታይም አታውቀው። ጭር ሲል የማትወደው ካሳንቺስ ቡና ቤቷ ስራ ፈተዋቁም። የሚዝናና ሰው ቁጥር ይጨምራል እንጂ አይቀንስም። መናሪያ አካባቢ ካሉ ጥቂት ቡና ቤት ደንበኞችን እያስተናገደች ነው። የድራፍ ተጠቃሚዎች በጣም ብዙ በዛ ያሉ ናቸው። ቡና ቤት ውስጥ በጣም ሰፊ በመሆኑ የተለያዩ ክፍሎች ተከፋፍሏል። ሁሉም ሰው የራሱን ጨዋታ ይዟል። ሽማግሌው የራሳቸውን ጨዋታ ይጫወታሉ። ወጣቶች ከኩያቸው ጋር ሆነው የሚጥም ወጋቸውን ያውቃሉ። በካሳንቺስ ቡና ቤት ሁሉም አይነት ሰው አለ። ወጣት፣ ጎልማሳ፣ ሽማግሌ፣ ሴቱ፣ አረ ሁሉም ይዝናናል ማለት ይቻላል። የቡና ቤት ሴቶች እንዲሁ ስራቸውን ለማቀላጠፍ ክው ክው ይላሉ። ብዙዎቹ ሳቂቶች ናቸው። ቁጥራቸው ብዙ ነው። በየክፍሉ ተደርድረው ይታያሉ። እዚህ ክፍል ሲገቡ ከስምንት ወይም ከዘጠኝ የማያንሱ ሴቶች ይገኛሉ። በረንዳ መውጫው ላይ ቆም ብለው ቢቆጥሩ ከአስር በላይ ሴቶች ያገኛሉ። ወደ ዋናው ክፍል ውስጥ ሲገቡ ደግሞ እዚህ በርከት ያሉ ሴቶች ይመለከታሉ። ሴቶቹ ሁሉም ቆንጆች ናቸው። በዚያ ላይ ቁመናቸው የብዙዎቹ ቁመና ተመሳሳይ ነው። ተመርጠው የሚገቡ ነው የሚመስሉት። ሙዚቃው ደስ ይላል። ሰዎቹ ይገባሉ፣ ይወጣሉ። የሚወጣው ሰው ቁጥር ግን አነስተኛ ነው። ለመዝናናት የሚገባ ሰው ግን ብዙ ነው። ወንበር ሲለቅ አይታይም። ወደ መጠጥ ቤት የገባ ሰው ሁሉ ሰምጦ ይቀራል። ቦታቶ የሚመለሰው አይታይም። እኔም ታዲያ ሰዎች ሲገቡ እንጂ ሲወጡ ወደማይታይበት ክፍል ላመራው። ክፍሉ በጣም ሰፊ የሚባል ባይሆኑ ብዙ ሰው ታጭቆበታል። እኔም አንድ ጥግ ላይ ተቀመጥኩና የሚሆን ሁሉ መቃኘት ጀመሩ። የተለመደውን ቢራ አዘዝኩኝ፣ ቀረበልኝ። በሰዎች የተጨናነጨችው ክፍል ደስ የሚያህል ጠረን አላት። ክፍሉ የጭፈራ ቤት አይነት ይዘት ያላትና ሙሉ ለሙሉ ዲም ላይ ባይሆንም ጨለምለም ብላለች። የሴቶቹ የተለያየ ሽቶና ፌር ራሱ በአንድ ላይ የተለየ ሽታ ፈጥሯል። ሴቶቹ በሁሉ ነገር ነው የሚፋቅሩ። በልብስ ይፋቅራሉ። የሚያወጧቸው ወንዶች ይፈቃቅራሉ። አንዷ የመቶ ሰባ ብር ሽቶ ከገዛች ሌላዋ የመቶ ዘጠና ብር ሽቶ ትገዛና ሁለት ወር ወይም ደግሞ ከሁለት ወር በላይ የበላይነት ታሳያለች። ቡና ቤት ውስጥ ያለው ፉክክር ለየት ይላል። ሴቶቹ የየራሳቸው ግሩፕ ስላላቸው ሁሉም በቡድን ሆነው ይቆማሉ። የሄለን ግሩፕ፣ የራይል ግሩፕ፣ የአኒ ግሩፕ እየተባለ ይከፋፈላሉ። ሄለን፣ ራይል፣ አኒ የግሩፕ መሪዎች ናቸው። ከእነሱ ስር ያሉ ሴቶች ደግሞ ራሳቸውን ዝቅ አድርጎ የሚመለከቱ እንደ በግ ለመነዳት ፈቃደኝነታቸውን ያሳዩና እንደ በግ እየተነዱ ያሉ ናቸው። አንዳንዶቹ መሪዎች ከስድስት ሴቶች ወይም ከሰባት የማይበልጡ ሴቶች በስሮቻቸው አሉ። እንደነ ሃኒ፣ እንደነ ራይሌ፣ እንደነ ሄለ ያሉ የራሳቸው ግሩፕ ይሽከረከራሉ። ከስራቸው ያሉ ሴቶች ያለነሱ ፈቃድ የትማ ለምሳሌ አንዷ ቆንጆ ወደዋታል ነበር፣ ገና እንዳየኋት ከውስጡ ቀረ። ገና እንዳየኋት ነው የወደዷት። አሁንም እያዩት ነው። እርሷ ደግሞ መፈለጉ አልቋም። ከፊት ለፊት ካለው ባለጌ ወንበር ላይ ተቀምጣ በደንብ እንዳያዩት እየገለጠች እያሳየች ነው። እርሶ ልቦ ሸፍቷል። የሚያስቧት ልጅ ልጅቷን ይዞ ስለሚሄድ ብቻ ነው። ኪሶ ውስጥ ስንት ብር እንዳለ እንኳን በልጅቷ ፍቅር ታውሯል። አሁንም ያውታል። አትኩሮ ሳያወት ደግሞ የልቡ ምት ይጨምራል። በዚህም በዚያም ብለው ልጅቷን እጆ ይከቷታል። ሲጋብዙ ያመቹና አዳር ለማስተካከል ስንት ነው የምትይው ብለው ጠይቋታል። አንዴ ለአዳርም ይዘው መጥተዋልና አንድ ቆንጆ ይዘው ለመሄድ ቆርጧል። ቆንጆ ልጅ ደግሞ ተገኝታለች። ሲጋብዟት አምሽተው ብዙ ጠጥታለች። መጠጥ እጅ ችሎት ወይም ደግሞ ከልጅቷ ጋር አንሶ ላይ የሚገፉበትን ጊዜ ሲናፉቁ ተነስተው ለመሄድ ይዘጋጀዋል። ከዚህ በፊት ግን ስለ ክፍያ ይደራደራሉ። ሁሉም ነገር ካበቃ በኋላ 300 ብር ይባላሉ። ኪሶ ውስጥ ያለው ብር ደግሞ ከ200 ብር አይበልጥ። በእርግጥ 500 ብር የሚጠጋ ብር ይዘው ነበር። ይህ የሆነው ከሁለት ሰዓት በፊት ነው። ከሁለት ሰዓት በኋላ ደግሞ ኪሶ ውስጥ ያለው ብር ይዘው ከመጡ 50 በመቶ በላይ ቀንሷል። በ150 ብር እከፍልሻለሁ ብሎ ይደራደራሉ። ይህ የመጨረሻው ውሳኔ ነው። በፍቅር ያበዱላት ክንፍ ያሉላት ልጅ ቆንጆ መጠው ብላ ሄደችና አለቆቿን ፍለጋ ተሯሯጠች። አለቆቿ ቀደም ሲል የጠቀስኩላችሁ መሪዎች ናቸው። ከአለቆቿ ጋር ስብሰባ ተቀምጣ የሶስት ደቂቃ ስብሰባ ሲቋጭ ቆንጆዋ ልጅ ተመልሳ ስትመጣ በደስታ እየቦረቁ ነው። ይቺ አንድ ፍሬ ልጅ ይዘው ሊያድሩ ከጅሏል። ምን መከጀል ብቻ ተደራድረው ከጫፍ ደርሷል። ቆንጆዋ ልጅ ስትመጣ ግን ሁሉ ነገር አከተመ። ጥሩ ምሽት እንዳሳለፍ ሁሉ አዳሩን ለማስተካከል ደፋ ቀና ያሉበት ጉዳይ አልተሳካም። ልጅቷ ከ300 ብር ውጭ ንቅንቅ አልልም ማለትና ፋይሉ እዚህ ጋር ተዘጋ። አያናድድም? ሲጋብዙ አምሽተው የልቡን ሳያደርሱ ቀሩ። የካሳንቺስ ቤት ድምቅ ብላለች። እስካሁን ብቻዬን ነኝ። ለጊዜው ጓደኛ ወይም ማጫዋ የለኝ። ሁሉም ግን እየተጋበዝኩ ነው። የገለጽኩት ሁሉ የአንድ ጎልማሳ ታሪክ ነው። ሰውየው በወሲብ ረሃብ እንደተቃጠለ ወጥቶ ሄደ። ቢራይን ጨለቱና ተከትዬ ወጣ። ሽንት ልሸና መጸዳጃ ቤት ሲገባ እኔም ተከትዬው ወጣ። ሞባይል ስልክ የማውራት
ሰርየ ዘካታለው ሰው የሚያድ መኪና ይዟ ያንዴ ግብረሰናይ ድርጅት ባልደረባ መሆን አለበት ወይም ደግሞ የኔ ጆኑ ለነገሩ ምን አለባቸው ነርሱ ብር እንደሆነ ከየትም ይመጣ እድሜ ለምጻተኞች በሚሊዮን የሚቆጠሩ ድሆች ወይም ደረጆች ስም ገንዘብ ይጎርፋል እዚህ ደግሞ ለጥቂት ሰዎች ግስ ማደለበነት ይውላ ሰውየው ጥግብ ብሎ ኮብራው ያንገጫንገጨ ለጎደ እኔም ተመለሽ የገባው ወንበሬ ለዘቀመት አንዲት ቆንጆ ሲ እኔ ወንበር አጠገብ ተቀመጣለች ሰዓት በጣም ደነገ የቢራይን ብርጭቆ አየው ጭልጭላጭ አቀርቶታል ሌላ ቢራ አዘዝኩ አንድ ቢራታ ከባቢ በሚገኝ ቡና ቤት ውስጥ የተዋወቅኳት ሴት ያስቀደውትን ቢራጅ ስልክ ለማውራት ስወጣ ተቆጣ መከረችኝ ከዚህ በፊት ስለምንም ማበላቅም አንተ አለችኝ አንተ ቢራን አስቀድተህ አትወጣም ያለው እኮ ቡና ቤት ውስጥ ነው እንጂ እናት ቤት የምጠጣ መሰለኝ እዚህ እኮ ብዙ ጉር ነው ያለው አንድ ሴት ምን እንደምጨምርብን ምን ታውቅ ምንም አታውቅም በእርግጥ መዝ ጨምራ አትገል ይሆናል የምጨምረውን ጨምራ ግን ታስቃያለች ከሷ ውጭ ሴት እንዳታይ ለእርሷ ፍላጎት ተገሰ እንድትኖር አምጣ ያለችን ሁሉ ጉድጓድ ውስጥ እየገባ ማስነ እንድትመጣ ታደርጋለች ታፈዛለች የምታገኘው ሁሉ ለእርሷ የምትገብር ትሆናለች ብዙ ነገር እኮ ጉድ አለ ብላ የነገረችኝ ነገር አእምሮ ላይ ያቃጨ ጀመረ በጣም ፈራሁ ፍርሃት አለ ራሴን ታዘብኩ ለካ እንዴ ፈሪ ነኝ እንዴ ራሴን ተጠራጠርኩ ቢራ ተከፍቷል ብርጭቆውን ግን ማመን አቃተኝ ወይተሩን ጠራሁትና አስቀየርኩ አዲስ ብርጭቆ ሲመጣልኝ ተረጋግቼ መጠጣ ጀመርኩ ያቺ ቆንጆ ባይን ፍለጋ ጀመርኩ አይኔ ሲቀላወ እጅ ከፍንጅ አስጓትና ጠራኋት በደስታ እየበረረች መጠጨበጠች የእጇ ለስላሴ ልዩ ነው ምን እጇ አስኬዳ አትሉኝም አጠቃላይ ቦታው ድንቅ ነው አነጋገር አጋነን ካትበሉኝ እንጂ ጸጉሯ ቁመና ተክለ ሰውነቷ ቁንጅና ያለ መግለጽ ይችላል የለበሰችው ፋሽን ልብስ ሲያምርባት ካሳንቺስ አካባቢ ያለው እና ቤቶች ውስጥ ጎራ ቢባል ሞዴሎች በትርፍ ሰዓታቸው ቢዝነስ ይሰራሉ እንዴ ማለታቸው አይቀርም ደሞ ያስብላል አቤት ጸጉር አቤት እጅ ለስላሴ አቤት ቁንጅና አቤት ማና ይህን ጆብር ያጠገበው ሰውዬ አመለጠው ነው የሚባለው ኮብራውን አስይዞ ቢሆን እንኳን ጠልፎ ይዞ መሄድ ነበረበት ያሰኛል ይቺ ልልት ቡና ቤት ውስጥ ትገኛለች ብሎ ማን ያምናል ማንም ወጪው ከበድ ያለ ቢሆንም መጋበዝ አለባት ምን ትጠጫለሽ አልኳት ውስኪ ነው የጀመርኩ ፈለ እኔ መጠጣው እኔ ቢራ እየጠጣሁ ውስጥ ጋብዝ ከራሴ ጋር ሙግት ገጠምኩ ጠራኋት እንጂ ጋብዘኝ ብላ አይን አውጥታ አልመጣች እርሷ ምን አጠባች ጠጭ አልኳት ውስኪ ጀመር ያለው ውስኪ ይምጣልኝ አለች ለእኔ ሞራል መጨነቅ ነበረ እኔ ልቀየር ለእኔም ውስኪ ይምጣ ብዬ ከሊናዬ ጋር ተሟግቼ ሳበቃ ለእኔም ለእሷም ኳየት ሆርስ ውስኪ ይምጣ ይመጣ ዘንድ ታሰጠ ሁለተኛ ቢራ ባከነ ከግማሽ በላይ አልጠጣች ቃዣው ወይተር ምርቅን ምሏ ምርቃ ነው እንዲሰብር ፈልጓል መሰለኝ ያስተረፍኩትን ቢራ ብድግ አድርጎ ይዞት ሄደ በሰው ቢራ ምርቃና ሊሰበር ሙላረካ ብቻ ይሁን እሱስ ማን አለውና ነበር ደብል ዋይት ሆርስ መጥርስ አለች የጆለ ስላሴ ተክለ ሰውነቷ ጸጉሯን ያደነቁላት አሁን ደግሞ አዲሱ በታዩ አነጋገሯ ሙልቅቅ ያለ አፍ የሚያስከፍት አነጋገር ነው ያለ እንዴ ልበሉት ቀስ ብላን የምታወራ ሙልቅቅ ስትል ታፈዛለች ሙልቃቃ ሴት እኮ ደስ ትላለች ጊዜ ለማሳለፍ ያለ መደበሪያ ሙልቃቃ ሴት ተመራጭ ናት ሙልቃቃ ሴት ለቁም ነገር አትሆንም እንጂ ለመዝናናት መጠጥ ይውስኪ እኮ እንደ ውሃ ጠጣዋለች እንጂ መርቅናለች እንዳይባል አይኖች ቻን አላፈጠጥ ምልክት አይታይም እኔ ሁለት ወይም ሶስት ነው ፉት ያልኩት እሷ ጋምሷል አጠጣጣ ያናደደኝና ደሞ ስራጋ ከተጣ እቺን የመሰለች ቆንጆ ማይተር በራሱ ያረከይልን እንዴ እላለሁ ከሰውየው ጋር ምን አጣላችሁ አልኳት ሰውየው ጉድራኛ ጎበዝ ገንዘብ አለኝ ይላል ግን ለመክፈል ዝግጁ አይደለም በጣም ወድጄሻለሁ ይላል ግን የወደደኝ አይመስለኝ ሲጋብዝ ደስ ይላል ሲከፍል ግን ደስ አይለው በጣም ወድጄሻለሁ አብረን ካላደረም ወጭ ይገኛለሁ አለ እሺ አልኩት አዳር ስለሆነ 350 ብር አለ ያለውን ብር አውጥቶ ቆጠረ በታስኖ ያስቀመጠውን ብር ፈልጎ አገኘው ሲቆጥረው ከ300 ብር በታች ሆነበት በ200 ብር ነው ጣሪ እኔ ደግሞ በ200 ብር ጊዜ እንደባና ወደ ቤት ግባ ስለው አዳር ካልሆነ ሞቼ ይገኛል ልመና ጀመረ እኔም ሄጄ ጓደኛዬን ታማክራ ተይው ሂድ አለችና እሸኘው ውስኪ ሲጋብዝ ሻምሽቶ አልኳት ሲጋብዝ ደስ ይላል ውስኪ ባንጠጣ ኖሮ ብሩ ይበቃ ነበር ብዙ ብር ነበርኩ ጊዜ መጣ እንደዚሁ ሰው እንዲህ ሰውዬ የሚጋብዝ ሰው አጋጥሞኝ ያውቅ ግን መሆን ግን ምን ዋጋል በደንብ የሚጋብሰው በደንብ መከል አለበት ለመጠጥ ያወጣው ዋጋ ለሴቶች ማውጣት መቻል አለበት ጓደኛሽ ናት እንዳትጂ ያለችሽ አልኳት አዎ የሁላችንም ጓደኛ ናት ሁላችንም ለእርሷ እንታዛል ሁሉ ነገር የምናማክረው ለእርሷ ነው እሷ አይሆንም ካለች አይሆንም እሷ ከፈቀደች ደግሞ በ80 ብር እንሄዳለን እሷ ሁሉንም ሰው የማወቅ ጥበብ አላት አብረናት ያሉ ሰዎች ካየች በኋላ ትወስናለች አይታ የማይሆን ከሆነ እንዳኔ ትዛዝ ታስተላልፋለች ይሁን ካለች ደግሞ አብረን እንሄዳለን አማካሪያችሁ ናት ማለት ነው ብዬ ጠየቅኳት እንደዚያ ልትላት ትችላለሁ
ሁሉን ነገር እናማከረው ለሷን እርሷ የምትለውን ከሰማን በኋላ ሰላም በራሳችን ጌሪንግ ችግር ይደርስብናል አንድ ጊዜ ታይብላኝ ካንድ ሰውዬ ጋር ሄጂ ሞባይልን ተዘረፈ ድብደባ ደርሶብኝ የመጣው ሞባይልን ከተዘረፈ በኋላ ከደመኞቼ ጋር በስልክ ስለማንገረ ፍራይ ቀስቀሶ ነበር ከዚያ በኋላ ግን ያለርሶ ፈቃድ የትም ማለንቀሳቀስ እርሷን ማን ይመክራታ እንኳን ለራሷ ለኛም ተተርፋለች እኮ ነው ምን በጣም አሳይና ሰው አይታ ምን አይነት ባህሪ እንዳላቸው ለምን እንደመጣው አንድ ጊዜ አንድ ሰውዬ ይጅሽ ካለ ብሎ አስቸገረኝ አማከርኳት ይሄ ሰውዬ ኮንዶም አይወድም መሰለኝ ተጠንቀቂ ያለ ኮንዶም ነው የምንወጣው ካለች ተዘጋጅና ሸጉደሽ ውጪ ብለኝ ከሰውዬው ጋር እንዳለችኝ ሰውዬው ኮንዶም አይወድም ተዘጋጅቼ ስለነበር አምልጬ ወጣሁ ይሁን አሁን ያየው ሰውዬ አይታው ሰውዬው በጣም ጠጥቷል የጠጣ ሰው ደግሞ ምን አይነት አመል እንዳለው አይታወቅም የሰውዬው ብር እኮ በጣም ብዙ ብር ነው እሷ ግን አይታ አይሆንም ማለች እኔ ግን ሳምሰንግ ሞባይሉን አስይዞ እንድናደር ፈልጌ ነበር እሷ ግን አይሆንም ማለች ውስኪውን ጨለጠች ሌላ ደብል ውስኪ ሳያስፈልጋት አልቀረም ከውክቤው ወይተሩን ከውክቤማ ወይተሩ የውስኪውን ጠርሙስ ይዞ መጣ ተቀዳ ደብል ዋይት ሆርስ ቺርስ አለች ጠጣ እንጂ አለች እሺ ጠጣሉ አልኳት ብዙ ጠጪ ግን ብዙ ተጠቂያለች ግን አሰክሪም አልኳት ሁዬ ሶስት ደብል ውስኪ ጋብዞኛል ለራሱ ከአምስት በላይ ደብል ጠጥቷል ቆንጆ ደረቅ ደብል ስለጋበዘ ለዚያንም አልሰክረው አለች ሰውየው ላይ ዘንጠሽ ስራ ካጣሽ ኪሳራ ላይ ልትወርቂያችን ብዬ ጠየቅኳት ይገርማል ሰዓት እኮ ገና 5 ሰዓት ነው ከ5 ሰዓት በኋላ ነው ስራ ያለው ከዚህ ሰዓት በኋላ በጣም ጥሩ ብር በጣም በብዙ ልወጣል ኢትዮጵያ ውስጥ እኮ የሚዝናና ሰው አለ እኔ አንድ ነገር ግን ይለኛል ድሆች ነን ይባላል ድህነታችን በብዙ ሰዎች ዘንድ አለ ብዙ ሰዎች የሚበሉት የሚጠጡት ያጣሉ እዚህ የምናየው ነገር ግን ሌላ ነው ድህነት አለኝ ይባላል ግን 300 ብር ከፍሎ የሚያወጣው እንዳለ ይህ ሰው በወር 500 ብር ደመወዝተኛ ሊሆን ይችላል ነገር ግን 300 ብር ከፍሎ ሲያወጣ ታዲያ ድህነት የቱ ጋር ያለው እኔ በጣም ግርም ይለኛል እኔ በራሴ ፈቃድ አልፈልግም ካልኩ በስተቀር በየቀኑ ቢዝነስ ለስራ ግን ከሚበቃኝ በላይ ልሰራ እችላለሁ በየስንት ቀኑ ቢዝነስ ትሰራለሽ አልኳት በየሳምንቱ 4 ቀን ብቻ ነው ከወንድ ጋር የሚወጣው አልፎ አልፎ ጊዜያዊ እሰራለሁ ሳምንታዊ ገቢ ስንት ነው ብዬ አንዳንዴ ከፍ ይላል አንዳንዴ ደግሞ ዝቅ ይላል ከፍ ካለ 700 ብር ዝቅ ካለ ደግሞ 400 ብር ላገኝ ይችላል የልዕልቷ ቆንጅና ሸንቃጣነት ሞዴልነት አጠጣጥነት አላማረኝ ማታችን እዚህ ጋር ላይ ቋጭቼ መሄድ ይኖርብኛል ጠጣችሁ እንዳይብል ውስኪ አናቴና ዝሮኛል ሌላ ለመድገም ሩጫውን ጀምራለች ከግሪንላንሳ ሞዴል ስቷን ተሰናብቼ መጣሁ በጥሩ ፈገግታ ሸኟት ጠጮቹን ቃኟት ቤት ውጤም እንዳለ ነው በእርግጥ ድሆች ነን ድህነት አጎሳቁሎናል ግን ጨልጣል ሴት አማርጦ ይዞ ሄዳ ይሰክራል ድህነት አለ ካለ ሴቱ ጋር ነው ያለችውን ይህ ታሪክ እንዳያቀረብኩላችሁ ኢትዮጵያ ውስጥ ድህነት አለ ይባላል እንጂ ወንዶች እኛን የሚያወጡት ብር ብዙ ነው ስለምትለው አንዲት የቡና ቤት የህይወት ታሪክ ይዤላችሁ ቀረብኩኝ በሌላ ጊዜ በሌላ ታሪክ እስከምንገናኝ ሰዓት እላፊ እንዲህ ተጠናቀቀ ቻው መልካም አደለ ነኝ ከታደለ ኢትዮጵያ ባባይ በመላው ዓለም ለምትገኙ ቤተሰቦቻችን